አፍጥነት ምን ሆናል? የመኪና አደጋ ነው። እቅላቷ እየደማ ነው። በዛ ላይ ርኩስ ነው። ባለቤቴ ባለቤቴ ወይሉም ብሄራም ያለችበት ሁኔታ አስጊ ነው። አሁኑን ወደ ቀዶ ሕክምና ክፍል ሰጣ። ከዛ ራዲዮ ልጅ ደውላ ተሰጠ። አፍጥነው እባካችሁ ብሄራም ልጄ የኔ ልጅ ማለቤቴ እዚህ መቆየት አለበት። እባክሽ አንዴ ሊያጥ ብሄራም ልጄ እሺ ተረጋጋ ልጄ ተረጋጋና ና እዚህ ጋር ተቀመጥ። የኔ ጥፋት ነው። እኔ እጅ ላመጣት ነበር። እና ምንድን ነው እጅ ያላመጣው? ለምንድን ነው እንደዚያ ያላደረግኩት? ወይኑ ሜት ነው። ወይዘሮ ጉስዴ አይዞሽ፣ ዶክተሮቹ አብረዋት ናቸው። ወይኑ እናትሽ እዚህ ነው ያለችው። ምንም እንዳፈሪሽ፣ እኔ እናትሽ አለሁልሽ። አትፍሪ አትፍሪ ልጄ። ወይኑ ሜን ይወደ ኦይሉም መኪናውን እየነዳችሁ ነበር? አይ ሾፌሩን ነበር እየነዳኝ ነበር። ጉዝዴ ልጄ የት ናት? ልጃችን የት ነው ያለችው? እንዴት ነች? አቶ ታሪክ ዶክተሮቹ ከእሷ ጋር ናቸው። ተረጋጋ፣ ልጃችንም የልጅ ልጃችንም ተርፈዋል። ጉዝዴ ጉዝዴ ልጅ ልጅ ዶክተሩ እዚህ ነው ያለው። ዶክተሩ መጥቷል። የተጎዳችሁ ሴት ዘመድ ማለት ነው? አቤት። አዝናለሁ፣ ግን ባለቤት ያለችበት ሁኔታ አስጊ። ስለዚህ በጣም አስጊ የሆነ ቀዶ ጥገና ማድረግ ይኖርብናል። ልጁ የልብ ምት አለው፣ ግን በጣም ቀስ ያለ ነው። ስለዚህ ችግሩን ማግኘት አለብን። ከባድ ውሳኔ እንደሆነ አውቃለሁ፣ ግን ብዙ ጊዜ የለንም። የምጠይቅህም ነገር አለ። ከልጁ ወይም ከእናቱ መምረጥ ይኖርብሃል። እንግዲህ ህጉ እናትየዋን ማተፍ ነው የሚለው አይደል? እንዴ እንደዛ ነው ህጉ። እናትየዋን አትርፋት፣ እናትየዋን። ወይ ጉድ! ገና የመጀመሪያ አስተንፋሱን መውሰድ የጀመረ ፍጥረት ላይ እንደዚህ በቀላሉ ትጨክናላችሁ እንዴ? በጣም ትገርማላችሁ። አይ ወይዘሮ ሙአላ፣ ህጉም ቢሆን እናትየዋን አትርፉ ነው የሚለው። በዛ ላይ ደግሞ ልጁ ይትረፍ አይትረፍ የምናውቀው ነገር የለም። ነፍስ ነፍስ፣ ልጁም እኮ ቢሆን ነፍስ አለው። ዶክተር ስማ፣ አንዱ ልጄ ነው፣ ሌላኛዋ ደግሞ ባለቤቴ ነች። ሁለቱንም አድኑልኝ እባክህ፣ እየለመንኩ ነው። እባክህ ሁለቱንም አድናችሁ እንድመርጥ አታድርገኝ። እባክህን ተረዳኝ። እኛ እናትየዋንም ልጁንም ለማዳን እንሞክራለን። እንግዲህ ልጅ፣ ያ ልጅ የራስ ነው፣ የራስክ። ብሄራም ብሄራም፣ በድጋሚ ልጅ ልትወልድልህ ትችላለች። ልጅ በድጋሚ ልጅ ትወልድልሃለች። በቃ ባለቤቴን አድናት። ብሄራ እባክህ እንደዚህ አትሆን። ስማ ልጄ፣ አታስቢ፣ አትጨነቂ፣ ትተርፋለች። ልጃችን ትተርፋለች። እባክሽ እንዲህ አትሁኝ። እባክሽን ትተርፋለች። ፈርቻለሁ። ልጄ አይዞ። ልጄ ይቅርታ አድርጊልኝ ማሬ። ልጄ ማሬ ይቅርታ፣ ይቅርታ። የኔ ውድ ልጅ ልጄ ልጄ፣ አታልቅስ እባክህን፣ አታልቅስ። ይቅር በለኝ ልጄ። እማዬ እማዬ፣ ልጄ ላጣው ነው።
ماجي موتوال بكا موتوال ما يطفطوال مكنياتو انت ايدلو من دي ها ايو لو بانتا مكنياتنو بزي انسسا مكنياتنو ኦዛን ተረጋጋ ባክ ወይ ሰው የዚህ ለማድረግ ይችላል ባምሩ አድርጎ ነበር አጎት አሁን ግን ምንም ታፈር ያዘነ ይመስል በቃ ኦዛን አደጋ ነው የቤራም ጥፋት አይደለም ስማ ይሄ ሰው የኮ ዩኒቨርሲቲ እንድትገባ አልፈለገም ነበር የሆነ ነገር እንዳደረገ ግልጽ ነው እሱ ነው አደጋው ነው ያስከተለው እንዴት የራሱን ልጅ ይገላል ብለ ታስባለ ተረጋጋ ደ ልጄ ሞቷል ማይ ልጄ የለም በቃ ወንዚ ቅጅት ነው ቅጅት መሆን አለበት በሄራው ቢራም ቢራም ልጅ ቢራም ልጅ እኝ ልጅ ቶሎ በሉ እንዳታደርገው አትይጂ እንዳትሄድ ልጅ ቢራ ልጅ የኔ ልጅ ልጅ እንዳትሄድ የኔ ልጅ እባካችሁ ቶሎ በሉ ልጅ እመቤት እባክሽ እኔ ያደረጋችሁ ነው አክስቴ ባክሽ እባክሽ ነገር ልጅ እባክሽ ተጠንቀቂ እኔ ልጅ ካልሄድ ነው ወይኔ ልጅ አመጣኝ እንዴት ነው ተመጣው እንዴት እንደዚህ አይነት ነገር ይፈጠራል ለትንሽ ደቂቃ ወደ ውጪ ወጣን ነበር ከዛ የሆነ ሰው ተኮሰበት ይገርማል ልጅ ቢራ ልጅ ደበቃ ሸዛይ ቡና ላፈላ ነው ትፈልጋለህ? አይ ወንድሜ አሁን መሄዴ ነው ወንድሜ። ኦይሉም ጋር ነው የምትሄደው? ጉዝዴም እዛ ነው ያለችው ወንድሜ። ጨርሳ እስከምትወጣ ድረስ እኛ እንጠብቃለን። መልካም ዜና ይዘህ ትመጣለህ ብዬ ተስፋ አደርጋለሁ። አምላክ ኦይሉ ምን እንዲረዳት መጸለይ ነው። አሜን ወንድሜ አመሰግናለሁ። በልደህናዋል በሰላም ግባ። Epic. Yeah, ልጅ ልጅ
የኔ ልጅ አባዬሽ አታልቅስ በቃ እዚህ ነኝ መጥቻለሁ በይኔ ግቢ ሻንጣሽን ነው ይዞ ሁሉ የት ኦዛን የት ነው ያለው ኦዛን እዚህ አካባቢ ነበር የት ነው ሄደው ደውልለት ደውል ዘሊ ስባክሽ አዳምጪ እሺ ባክሽ ፈርቻለሁ ይያልኩ እኮ ነው ኦዛን አይገባም እንዴ ፈርቻለሁ እንዴ ምንም የሚያስፈራ ነገር የለም እሺ ስንት ጊዜ ነው እንደዚህ ያልኩሽ ራሽን አታስጨንቅ ውዴ እንዴት ነው የማያስፈራው ፖሊሶቹኛ ጋር መተው ከያዙ ምንድነው የምናደርገው እንዴት ሊይዙን ይችላሉ ፖሊሶች እንዴትም ሊይዙን አይችሉም ምንም ያስበን ነገር የለም ይያልኩሽ እኮ ነው እሺ ስሚ ተረጋጊ የምልሽን ስሚና አትረጋ እንም ሊያናግሩን ከፈለጉስ ምንድነው የምንላቸው ምንም አደረግንም እንላቸዋለና እሺ ዘሊስኛ በፍጹም ምንም ነገር አላደረግንም ሌላ ምን ማለት እንችላለን? ስም ይዘል ስለዚህ ነገር ስንት ጊዜ ነው ያወራሉ? እኔ በክሱ ምን መረጋጋት አልቻልኩ። ይደውሉ። ማንም እንዳታነሳው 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 እኔ ማላነሳው ከሆነ ይባስ ያለውበትን ለማውጣት ፈልጋለሁ። ምንድነው አጎቴ? ኦዛን የት ነው ያለው ባክህ? መተኮ ባንዴ ጠፋክ? ምን ባክህ ቡና ነገር አምሮኝ ወጣ ብዬ ነው አጎቴ ልጄ በዚህን ሰዓት ቡና ለራሳችን መጥፎ ድል እየተደረረበብን ነው እናተ ራስ በጣም ተጨንቃለች መተከኛ ጋር እንድትሆን ትፈልጋለች እሺ እየመጣሁ ነው ባክህ በይ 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 እንዴ ለሱ ጋር ነው አንተ ሄድን ያልመጣ ስለዚህ ምን ይያልሽ ነው እንዴት ነው ማትመጪ እንግዲህ ኦዛን እኔ እዛ ምን ላደርግ ይችላልው እዛ ብመጣ ማንን እጠቅማለሁ ዘሊስ የሆነ ሰው ስለምጠቅሚ ማን እጠራውስ ለምን አይገባሽ እህቴ እኮ አደጋ አጋጥማት ነበር እና ሆስፒታል ተኝታለች ታዲያ በዚህ ጊዜ ከኛ ጋር ሆነሽ ድጋፍሽን ማሳየት የለብሽም ማሪ እኔን ታውቀኝ የለ እንዴ እረሳኝ እንዴ እኔ ምንም ማድረግ አልችልም ጠንካራ አይደለሁም እና ምንድነው ምለው እ ምንድነው ምለው ዘሊ ሴታለች ሲባል ምን ልበል አላቅም የሆነ ነገር በላቸው በቃ አመማት ቤት ሄደች ምናምን በላቸው አላቅም በቃ እኔ ልሄድ ነው ቢራምን ማን ተኩሶበት ነው እንግዲህ ጣላት ይኖርዋል መቼም አመጻኛ ልጅ እኮ ነው አዲስ ነገር አለ ልጅ ቡና የት ነው ያለው ቡና በስልክ ቡና ልጠጣው ጣብዬ ነው አላልከኝም ነበር ወይሱ ቡና ቤቱ ሩቅ ነበር አጎቴ እዛ ድረስ መሄድ አልቻልኩም ነበር ቆይ እዛ ማፊያ አይቼ ነበር እኔ አፈላለሁ ለእናንተም አመጣላችኋለሁ እንደዛ ነው የሚሻለው ጉዝዴ እንዴት ነው የሚመችሽ ምን ቡናው እንዴት ይሻልሻል ቡና በዚህ ሰዓት ልትጠጣ ነው በሕግ አምላክ ምንድን ነው የምታደርገው እኔ እኮ ለደስታ አይደለም እንጠጣም ነው ማለቴ በቃ ትኩስ ነገር ጉሮሯችንን እንዲያርስልን እንጂ በሌላ አይደለም ቆይ ግን ምን አይነት ሰዎች ናችሁ በጣም ነው የምትገርመው። እኔ ደሞ ምን አደረኩ እቴ? ባለቤት ሄዳለች። እንግዲህ ዘሊስ ወደ ቤት ሄዳለች ማለት። ለምን? ትንሽ አዝና ነበር ለዛ። አዝና ነው ምን ተፈጠረ? ጥሩ ስሜት ላይ አልነበረችም ማለት። ቀደም ሆስፒታል የገባች ነበርና ከዛ በድንገት አስመለሳት እና ስለዚህ ወደ ቤት ተመለሰች አስመለሳት ነልከው ምን ነው አርግዛለች እንዴ አሁን እንደዛ ምን አሰሰበሽ ማይ እንዴት አረግዝሽ ታያለሽ እና ለምንድን ነው ያስመለሳት እንግዲህ ልጅቷ ሆስፒታል መግባት ያስጨንቃታል ያው ስትጨንቅ ደግሞ ያስመለሳታል ለዛ ነው ተጨንቃለሽ ነልከው
ወይ ጉድ! የኔ ፒክ የኔ ፒክ ማሪ አሁን ያለምንም ቁጭት መሞት ይችላልው የኔ ቆንጆ ልጅ እዚህ ነሽ ምን አይነት አነጋገር ነው አባዬ አሁን እዚህ መሞት ምን አመጣው እንግዲህ አንድ ምናገረው ነገር አለ ሲዛይ እንድታውቀው እኔ በቀላሉ ይሄንን ልምዳችንን የመተው ሐሳብ በጭራሽ የለኝም እሺ እና ታስተውሻለሽ? ያኮፍ ቱር ነው? ትክክል። ማን ነው የሰራው? እኛ ነን የሰራነው። አሁን አቫኑስ ውስጥ የሚሰራልን ሰው የለም ማሪ። እውነት ነው። እስኪ ሞክሪ ኮደሽው እና ያለን። ነዚር ነበር አታስተውሽም? እናቱ አሪፍ ኮፍ ቱር ትሰራ ነበር። አስተውሳለሁ አጎቴ ኑማን። እንዴት አላስተውስም? ነዚር መንገድ ላይ ሲሸጣየው ነበር አረሳሁትም አስታውሳለሁ እውነትም ታስታውሳለች እንደውም ከልጁ ጋር አንድ ክፍል ነበር የምንማረው ሐሰንን አታስታውሰው ማባይ ሐሰን ከጆ ዳፍ ኖሮ ነበር የሚኖሩት ሁልጊዜ ከስሩ የተቀደደ ጫማ ነበር የሚያደርገው አው ኑሮ ይከብዳቸው ነበር እንደውም አንተ አንድ አመት በኋላ ላይ ጫማ ገዝተለት ነበር በጣም ደስ ብሎት ነበር እናቱ ራሱ እናቴን ለማመስገን መጣ ነበር ወንድሜ ሻዩና መጣህ ግን እፔክ እኮ ሻይ አትወድም ነበር እንግዲያውስ ቡና ነው ማፍላት ያለብኝ መጣ አንተ ቡና አትልፋ እኔ ጠጣዋለሁ ሻይ እንደው መጣ ማለት ነው አይ ቡና አፍላታዩ ቆይ አንዴ መጣ ወንድም ሙማን ላግዝ ማን ነው ያደረከው ንገሪኝ ማን ነው ልጄን የመጣው እናዛ ማን ነው እንደዚህ የሚያደርገው እኔ ምንም አላውቅም አላውቅም ግን በቀርና ገኛቸው አታስቢ ፖሊሶቹ ያገኛቸዋል እሺ ቆይ ማን ነው ከኃይለኛው ልጄ ጸብ የፈለገው ነው ደስሽ ማን ነው የኔን ኃይለኛ ልጅ ጎዳው ማን ነው ልጅን ከኔ ለመውሰድ የፈለገው ናዛ እባክሽ ተረጋጊ ይሄንን ያደረገው ሰው የእጁን ያገኛል ልጄ ላይ ተኩሰውን ሰው እጅ ሰብረዋለሁ ተኳሹ ማንም ቢሆን ማን እንዲህ ተኩስ የቀጠረውንም ደም አስተፋዋለሁ ልባቸውን ነው ቆርጬ የማወጣው ሳምባቸውንም ቢሆን በአፋቸውንም አወጣው እባክሽን ተረጋጊ እባክሽ በእውነት ግዴታ ነው በእውነት ልጄ ላይ ተኩሰው ሰው ሟች እንደሆነ ማወቅ አለበት እሺ አክስቴ ለመረጋጋት ሞክር እባክሽን ተረጋጊ አንቺ እኮ ጠንካራ ሴት ነሽ እንደዚህ አትሁኝ እንጂ እንዴት ነው መረጋጋው እንዴት አድርጌ ልረጋጋ የኔ ውድናት ምን ያህል እንደምትናፍቂኝ ብታውቂ ደስ ይለኝ ነበር አሁን መቼም ርቦሻል ምን መብላት ነው የምትፈልጊው አመሰግናለሁ አጎቴ ኑማን ግን ብዙ ማራበኝም በቅርቡ ሄዳለሁኝ ሆቴል ክፍል ይዤ ነው የመጣሁት አባዬ አንቺ ደግሞ ምን ያልሽ ነው ሆቴል ይዣለሁ ምን ማለት ነው እዚህ ማደር ትችያለሽ ቦታ ይኖር አይኖር እርግጠኛ ስላልነበርኩኝ ነው ቤትሽ እኮ ነው ቤት ወይ ንብረት የለኝም ካንቺ ውጪ ምን አለኝ እንደዛ አታጠቂ ስሚ ኋላ እንዳታሰብ እሺ አትዘን በቃ እንደዛ ከሆነ ሆቴል ደውዬ ሰርዘውና እዚሁ አድራለሁ ኢቤክ ለዘመናት አንቺን ስመኝ ነው የኖርኩት አንቺን መቼም ቢሆን ልተው አልችልም እባክሽ መቼም እንደማሰለችኝ ይወቅ አንተም አትሰለችኝም እሺ ማሬ
ስለዚህ አሁን እንቁላል በስጋ በተጠበሰ ዳቦ ላቀርብልሽ። ስማ ሴዛይ ትኩስ ዳቦ ንግዛ እንዴ? አረ ተው ባካቹ፣ አባካቹ ራሳችሁን አታድክሙ። ወንድሜ ኢፒክ በጣም የምትወደው ነገር ረስተን ነበር። እንዳትረሳ። ቱሉም ፎርማጆ ነው የምትለው? እሺ ቱሉም ፎርማጆ፣ ግን ይሄ ሌላ ነው። ማለቴ ሃኒፌ ከቆንጆ ዳቦ ጋር የምታቀርበው በእንቁላል የሚሰራው ምግብ ነው። ከዛ ትንሽ ስኳርም ይደረግበት። አዎ የምትወጂው ምግብ ነው። ውይ አዎ ወደዋለሁ። አባዬ እንዴት ነው የምታስታውሰው? ምኑ ነው ኢፒክ? ይህንን ምግብ እንደምወደው ነው። እንዴት ረሳለሁ ማሪ? እኔ ስላንቺ ምንም የረሳሁት ነገር የለም። ከአንቺ ጋር ያሳለፍኩት ጊዜ በሙሉ አእምሮዬ ውስጥ ተቀርጾ ነው ያለው። እንደዚህ አይነት ትውስታዎች እኮ ይረሱ። የምታስታውሰው ነገር አለ? መጥፎ ጊዜዎቹን ስታስታውሳለ? በደንብ አስታውሳለሁ ማሪ፣ ምንም አረሳው። ሁሉንም ነገር አረፍ በይ። አልፈልግም ብለሽ ነበር፣ ግን ደግሞ እንዲረዳሽ ትንሽ ግሉኮስ ነገር ይሰጡሻል። እሺ ስሚ፣ ዛሬ ስራ የለም እንዴ ናዛን? ብሔራም እንደዚህ ሆኖ ምን ስራ አለ አክስቴ? ምን እያልሽ ነው ያለሽው? ውይ አይሆንም፣ አንቺ እኮ የመንግስት ሰራተኛ ነሽ። ችግር የለም፣ አመታዊ ረፍቴን እጠቀማለሁ። ስለዚህ አታስቢሽ፣ ችግር የለም። ተመልከች፣ ክፍሉ ቆንጆ ነው። እዚህም ክፍል አለ እንዴ? ወይ ተመስገን ነው። እንግዲህ ብሔራም ከከፍተኛ ህክምና ክፍል እስኪወጣ ሁለታችንም እዚህ መቀመጥ እንችላለን። መሄድ ትችላለህ። የሆነ ነገር ከተፈጠረ በር ላይ ነው። በዛች ምክንያት ነው ይሄ ሁሉ ነገር የተፈጠረው። በእሷ ነው ይሄ ሁሉ፣ የዛች የኦይሉም ስራ ነው። አክስቴ፣ ልጅቷ እኮ የሞት አፋፍ ላይ ነች። እንዲህ አይነት ነገር አትናገሪ። ልክ ነሽ ናዛን። በፊት ሁሉም ነገር አሪፍ ነበር። ከዛ ብሔራም ኦይሉም ኦይሉም ማለት ጀመረ። ከዛ ወዲህ ምንም አይነት መልካም የሆነ ቀን እዚህ ቤት አይተን አናውቅም። ምንም ሰላም የላት። ብቻ እሱም በኋላ እናያለን። አንዴ ብሔራም ቢሻለው እንደምንም አፋታቸዋለሁ። ከዛ ልጁንም እኔ ራሴ ወስደዋለሁ። ታያለሽ። ምን አልሽ? ልጁ ልትወስጂ ነው እንዴ? አቤት። ወይዘሮ ኦይሉም የምትንከባከበው ይመስልሻል እንዴ? እና ጊዜው ሳይደርስ የተወለደ ልጅ? የልጅ ልጄ በዛች ልጅ እጅ ይሙት ነው የምትይው ናዛን? ኦይሉም ልጇን በህይወት ማቆየት አትችልም። ይገባኛል። እነዚህን ቃላት የምትናገሪው ስላዘንሽ ነው። ማንም ሰው እንደዚህ አይነት ነገር መናገር ቀርቶ ማሰብ ራሱ አይፈልግም። ምን ጉድ ነው? ቆይ ምን እያልሽ ነው ያለሽ? ምንድን ነው የሚባለው? ምን ይባላል? በጣም ግልጽ ነው ናዛን። ቀጣዩን ንገሪ። ማን ይሆን ያደረገው? ልጄ ላይ እንደዛ የተኮሰው ማን ነው? ናዛን ታያለሽ፣ ሁሉም ሰው የእጁን ያገኛል። ጉዝዴ ጋር ደውለህ ነበር? ኦይሉም ፈተናውን አለፈች እንዴ? አይ ወንድሜ፣ ጭራሽኑ ረስቼው ነበር። ልደውል። ልጅቷ ይህኔ ትምህርት ቤት በር ላይ እየጠበቀች ነው። እንዴት ናችሁ? እንኳን ደህና መጣሽ ልጄ። ግቢ። ትንሽ ላግዛችሁ ብዬ እኮ ነው። ጭራሽ አስፈላጊ አይደለም። እሺ፣ ለእኛ ተይው። እሺ። እባክህ ቀዝቃዛው አስጠኝ አባዬ። አዎ ማሪ፣ ምንም ችግር የለም። ልጁ እየተነፈሰ አይደለም። ማሞቂያ ውስጥ አስገቡትና ኦክሲጅን አድርጉለት፣ አፍጥኑት። የልብ ትርታው እየወረደ ነው። ቶሎ በለሽ ዲፕሬተሩን አዘጋጅ። ቶሎ በሉ፣ ቶሎ በሉ። 50 ላይ አድርጊ። እሺ 50 ተዘጋጅቷል። ሰባ ሞክሪ። እሺ 70 ተዘጋጅቷል።
መቶ አይደል? መቶ ተዘጋጅቷል። ውሃ ያስፈልግሻል እንዴ? እኔ እዛ ጠጥቼ ነበር። አመሰግናለሁ። ኦዚ፣ ይኸው ልጄ። አመሰግናለሁ። አመሰግናለሁ። እሺ፣ ስማ ወንድሜ፣ እንደዚህ እናድርግ። አንተ ተቀመጥሽ፣ እኔ ደግሞ ቃሪያ ከሱቅ ሄጄ እገዛለሁ። ያ እንኳን የምትወጂውን። አባዬ፣ ምንም ነገር አያስፈልግም። እይ፣ ብዙ ነገሮች አሉ፣ ነገ እንገዛለን። አይ አይ አይ፣ ታሄኒ ዳቦና ጣፋጭ ኬክ እጋብዛችኋለሁ። ስልክህን ይዘህ ሂድ ወንድሜ። እሺ ወንድሜ፣ የሚያስፈልግ ነገር ካለ ደውሉልኝ። እሺ። ጠረጴዛውን ሞላኸው እኮ በእውነት ኑማን፣ ይገርማል። ጎበዝ ነህ። ለሁሉም ነገር አመሰግናለሁ። ምንም አይደለም። መምጣትሽ እንደው በጣም ይገርማል። አባትሽ ምን ያህል ደስተኛ እንደሆነ ታውቂያለሽ? የእውነት ግን ደስተኛ ነው? በጣም። አባትሽ በቁሙ ከሞተ ሰው ምንም አይለይም። አንቺ ከሄድሽ በኋላ እኮ እንዳለም አይቆጠር ነበር። አሁን ግን ተመስገን ነው፣ ጥሩ ላይ ነው። በል እንግዲህ መልካም ዜና ንገረ። እናትየዋንም ሆነ ልጁን ለማዳን ከመሞከር ወደኋላ ባላልነው መሰረት አምላክ ይመስገን፣ አምላክ ይመስገን፣ አምላክ ይመስገን፣ አምላክ ይመስገን። ልጁ ምንም አልሆነም አይደል? አዎ። ኦዛን ቀዶ ጥገናው አሁንም አላለቀም ዶክተር? ገና አላለቀም፣ ግን ሁሉም ነገር እስካሁን ጥሩ ነው። እናትየዋም ልጁም ጥሩ ሁኔታ ላይ ናቸው። አምላክ ይመስገን። ልጁም በሲሴክሽን ያወጣ ነው፣ ማሞቂያ ነው። ምንም የሚያሳስብ ነገር የለም፣ ምክንያቱም ልጁ 30 ሳምንቱ ነው። ወይ 30 ሳምንት! ምንድን ነው ምንድን ነው? ቆይ ግን እህቴ ወይም ጊዜውን ታውቅ ነበር እንዴ? እኛ ተሳስተን ነው የሚሆነው። በጣም ነው የማመሰግነው ዶክተር። ማይዟቸው በቃ አመሰግናለሁ። አላነሳችም እንዴ? አላነሳችም። እባክህ ወይዘሮ ጊዜ እኔ ላይ እንደተናደደችብኝ ግልጽ ነው። አይ ለምንድን ነው የምትናደደው? ስለ ኤፔክ ስላልሰማች? አይ ወንድሜ፣ እኔ ቃሌን አላከበርኩም። ጉዝዴን ደግሞ አውቃታለሁ፣ ይህን የተናዳብኛል። ሁኔታውን ንገራት ልጄ። ልክ ከቤት ልወጣ ስል ኢፔክ መጣች ማለት ትችላለህ። መቼም በዚህ ደስ ይላል። እሷ ራሱ ኢፔክን ለማግኘት ስትሞክር አልነበር? በል ድጋሚ ደውልላት። ከቁርስ በኋላ ደውልላታለሁ ወንድሜ። ማሪ፣ አሁን ስልኩን ማንሳት አልችልም፣ መልሼ እደውላለሁ። የሆነ ቦታ እንገናኛለን። እሺ። በነገራችን ላይ ሁሉም ነገር ጥሩ ነው፣ ምንም ማሰብ አያስፈልግም። ዶክተር ንገረን፣ አሁን እንዴት ነች? አሁን ደህና ነች። ቀዶ ጥገናው ስኬታማ ነበር፣ ግን አሁንም ማደንዘዣው መስራት ስላላቆመ ነው ያለቃቸው። ወይዘሮ ጉዝዴ በጣም አዝናለች ወንድሜ። ስልኳን እያነሳች አይደለም። ኢፔክ መታለች ብለህ መልእክት መላክ ነበረብ። መልእክት ጽፌላት ነበር፣ አሳውቂያታለሁ። መልስ ሰጠች? አይ ምንም አላለች። ማሬ ማሬ፣ ሰላም ነው? እኔ ደህና ነኝ ማሬ፣ አንቺስ? እኔም ደህና ነኝ። ፈገግ እያልሽ ስለሆነ ከአባትሽ ጋር የነበረው ነገር ጥሩ ነበር ማለት ነው። መቼም አንቺን በማግኘቱ ደስ ብሎት ነበር አይደል? አዝራ፣ እሱን ማየት ነበረብሽ። ደስተኛ ከመሆን በተጨማሪ ሰውየው አየር ላይ እየጨፈረ ነው። እና እንዴት ነበር? እንዴት ሆነ? በርስ ተንኳኩ አባትሽ ከፈተልሽ እንዴ? ንገሪኝ እስኪ። አባቴ ከፈተልኝ፣ ግን ሁለታችንም ምን ማድረግ እንዳለብን ግራ ገብቶን ነበር። ለትንሽ ደቂቃ ዝም ብለን ቆምን። ከዛ ግን አቀፈኝና ድምፁን ከፍ አድርጎ አለቀሰ። እኔንም ጭምር ነበር ያስጨነቀኝ። እኔም ላለቅስ ነበር።
እንዴ ድሮስ አባትሽ አይደል እንዴ? ከዛ በኋላ እኔ ማሰብ ጀመርኩኝ። እና አሁን ብዬ ለዛሬ ማታ ክፍል ይጃለውና ደግሞ በተጨማሪም የምሰራው ስራ አለኝ አልኩት። ግን እሱ ዝም ብሎ አቅፎኝ ስሞኝ አላለቀሰም። አንቺ ሁሉ ነገር ይነሽ ይሄን ቤትሽ ነው ከዚህ የትም ሄደሽ አታድሪም አለኝ። አሪፍ እኔም ቡና ልዘዝ እስኪ። አስተናጋጅ አቤት ምን ለምጣልሽ? በረዶ ያለ ቡና ታመጣልኛለህ? እሺ እና ማሬ ለመሆኑ እንዴት ነሽ? እዛ ሄድሽ እንዴ? ምንም አዲስ ነገር የለም አልልኩም ባክሽ። እውነት ወደ በኋላ ብታስተላልፈው ይሻልም አዝራ ማለቴ እንደኔ በተቻለ መጠን ሂጂ ባይ ነኝ። ምን ይመስልሻል? ረፍዶብኛል በድጋሚ ረፈደብኝ። አሁን ለታክሲ በጣም ብዙ ገንዘብ ነው መከፍለው። ከግማሽ ሰዓት በፊት ብትነሽ ኖሮ ከአውቶቡስ ላይ ትደርሽበት ነበር። እስኪ አንድ ቀን እንኳን ተይኝ፣ አንድ ቀን እንኳን ዝም በይኝ። እንዴ እስቲ የሽም ልክ ነሽ በይኝ። ለሊት 6 ሰዓት ላይ ነው የገባሁት። በዛ ላይ መጋዘን ውስጥ ቆጠራ ነበረ። ደክሞኝ ነበር አይገባሽም? አሁን ለኔ እንደዚህ አይነት ህይወት ይገባኛል? እኔስ ብሆን እንደዚህ አይነት ህይወት ይገባኛል? ምን ማድረግ እንችላለን? ዝም ብለን መኖር ነው። አዳምጪ የሽም፣ መቼ ነው ኦይኩን ሄደሽ ልታያት የምትችው? ኧረ እኔ ምንም አላውቅም። ድጋሚ እህቴ ጉዝዴ ጋር ሄዳለሁ። እለምናታለሁ፣ ውለታ እንድትውልልኝ ጠይቃታለሁ። ስሚ፣ ኑሮ እንደዚህ ነው። አሁን ገብቶሻል፣ ሁሉም ነገር በአንዴ ሊገለበጥ ይችላል። አሁን ደግሞ ያቺ ከይሲ ጉዝዴ እህት ጉዝዴ ሆነች አይደል? በጣም ይገርማል። ቆይ ዜሊስ ምን አደረገች? እንዴት ነች? ከጉዝዴ ጋር ልትስማማ ቻለች? አላውቅም፣ ምንም ነገር አልነገረችኝም። ዝም ብላ ደህና ነኝ ትላለች። መላክ ብትሆንም እንኳን ከአማች ጋር መስማማት አይታሰብም። ባትኖር ምንድን ነው የምታደርገው? ለመሆኑ ስራ አላት? ባለቤቷም ሆነ እሷ ስራ የላቸውም። አረ ነው እንዴ? ደግነቱ ጉዝዴ ሁለቱንም አታስወጣቸውም። አንድ ቀን ሲሰለቻት እንዴት አውጥታ እንደምትወረውራቸው ታያለሽ። አዎ፣ ከዛ ወይዘሮ ዜሊስን እናያታለን። ፍቅር ምን ያህል አቅም እንዳለው እናያለን። ውይ የሺም፣ ውይ እንደው አሁንም እንኳን ሊዋጥልኝ አልቻለም። እንዴት ነው ያቺ ቆንጆ ልጄ ኦዛንን አግብታ ያለችው? ምንም ሊገባኝ እኮ አልቻለም። እሺ በቃ ክስቴ፣ እሺ ቻው፣ በቃ እሺ፣ ረፍዶብኛል። በይ ምግብ ስሪ። እሺ እንዳልሽ በቃ። እማዬ በጣም ናፍቀሽ ነበር። በጣም ስለናፈቅሽ ነው መሰለኝ በህልሜ ሁላ ሳይሽ ያደርኩት። አንቺን በጣም ነበር የናፈቅሽኝ የኔ ውድ። በየቀኑ ማታ እያለቀስኩ ነው እንቅልፍ የሚወስደኝ። ኦይኩ የኔ ልጅ የት ነሽ እያልኩኝ ነው የምትሰቃየው። እማዬ አባዬ፣ ቆይ ለምንድን አንቺን ማየት የማይፈልገው? አላውቅም ማሪ፣ አላውቅም። አባትሽን ጠይቂው። ጠይቄ ነበርማ፣ ግን እሱ አይናገርም። ትንሽ ነሽ አይገባሽም ነው የሚለኝ። የኔ ውድ ኦይኩ በይ ማሬ፣ የሆነ ነገር እንብላ። አራበሽም እንዴ? ደግሞ ተወጅዋለሽ። እርቦኛል። በያ ታዲያ። ጥሩ ጥሩ፣ ግን አሁን ከፍተኛ ሕክምና ላይ ናት። እንዴት አልገባኝ። ወጣት ሴት ስለ እኔ ስትጠይቅ ነበር። ማን ነው ስሟ? ዝጋው የሚል አዝራ። ሰላም። በይ ልጄ። ውይ የኔ ቆንጆ ልዕልት፣ የኔ ውድ ልጅ፣ ከእህት አዝራ ጋር ላስተዋውቅሽ። እህት አዝራ ይቺ ብቸኛዋ ልጄ ነች። የኔ ቆንጆ ልጅ ኦይኩ፣ እንዴት ነሽ? ኦይኩ ሰላም። በይ እህትሽን አዝራን ቤቱን አሳያት። ወደዚህ እኔ ላሳይሽ እህት አዝራ። ወይዘሪት ታይሼ። አቤት አቶ ታሪክ። ስሚ፣ ይቺ ልጅ የኛዋ አዝራ ነች፣ የታላቅ እህቴ ልጅ። በእውነት እንኳን ደህና መጣሽ። አመሰግናለሁ። ረጅም መንገድ ነው የተጓዘችው፣ መቼም ርቧታል። ምግብ አቅርብ። አይ አያስፈልግም አቶ ታሪክ፣ ምንም አያስፈልግም። በይ በይ አረፍ በይ። ነይ እዛ ተቀመጭ። እሺ እንግዲህ ይሄ አቶ ታሪክ ከየት ነው የሚመጣው? እኔ እኮ አጎትሽ ነኝ። አንቺ አጎትሽ? ቆይ ምንድን ነው እሱ? አልገባኝም። አዎ እሱማ አጎቴ ነህ፣ ግን ለረጅም ጊዜ ስላልተገናኘ ምን ማለት እንዳለብኝ ግራ ገብቶኝ ነው። ደግሞ እናቴ ላይ ተናደህባታል። አዎ። እህቴ እንዴት ነች? የአዛውንቶች መኖሪያ አልጋ ቁራኛ ስትሆን እኔ ልንከባከባት እንደማልችል ገባኝ። ውይ እንደዚህ ብሶባታል እንዴ? ቀደም ብለሽ ብደውይልኝ ይሻል ነበር። ለምንድን ነው የማትደውይልኝ?
በጣም ተናደ ነበር እኔ ማስበይበት ነበር ግን ምን እንደምታደርግ ግጠኛ አልነበርኩም ትንሽ አመነታው እሺ እሺ ለብዙ አመታት አልተነጋገርን ግን ያው እህቴ እኮ ነች ወንድምና እህት ሊለያዩ ይችላሉ እንዴ በጣም ያሳዝናል ብቻ ብቻ ከዚህ በኋላ እናትሽን ስለመንከባከብ አታስብ እሺ ይሄ የኔ ብቻ የሆነ ስራ ነው አስፈላጊ የሆነው ነገር ይደረጋል እና ምንድነው የምታደርጊው ወደ አንካራ ትመለሻለሽ ወይ ዘይናብ ሆስፒታል አይደለሽም እንዴ አሁን ሄዳለሁ ወይዘሮ ግዝቴ እንዳመጣ የጠየቀችኝ ነገር አለ ከፈልክሽ ልጠብቅሽ እችላለሁ እሺ ታክሲው ቀላል ነው አብረን እንሄዳለን አይ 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 አንቺ ሂጂ እኔ የምሰራው ስራ አለብኝ ስጨርስ እመጣለሁ እሺ እንግዲህ እንደፈልክሽ በኋላ እመጣለሁ አለች እኔም እንግዲህ ተስፋ አደርጋለሁ ወይ እኔ ብቻ ወይ ላንተ ክፍት አይኖች እኮ የማልሰዋው ነገር የለም እንዴት ፈጣን እንዳለ እ ተመልከች እስኪ ሰላም ይያለና እንዴት ደስ እንደሚል ብቻ ተመልከች ማሪ አያቶችን ሰላም ይያልከ ነው ነው የኔ ልጅ ማሪ አባት በፍጹም እኛን ትቶን አይሄድም እሺ የኔ ልጅ ከአባት ጋር ድጋሚ እንገናኛለን አይደል ቢራም እባክን ከቀዶ ጥገና ክፍሉ አሁን ወጣ ልጅ ለልጅ ስትል አይንህን ከፈት ልጅ ወይዘሮ ሙዋና እባክሽ አትዘኝ ተረጋጊ እባክሽ ወይዘሮ ሙዋና መተንፈስ አልቻልኩም አክስቴ አክስቴ ተረጋጊ አክስቴ ቢራም ከቀዶ ጥገና ክፍሉ ወጣ ወይኔ አምላኬ እንደዛ አታድርጊ ቢራም ልጅ የልጄ ልጅ ተወልዷል ልጁ እኮ ተወልዷል ደግሞ ብታይ ቆንጆዬ ልጅ ነው የእውነቴን ነው የምልህ ቢራም አንተ ልጅህን ማየት አለብክ ልጅህን ስታይ ምንም እንዳትሆን ብታያቸው አይኖቹ ቁጭ እንዳንተ ናቸው ልጅ እንዴት እንዳየኝ ብታይ የኔ ውድ ልጅ ልጅ እኮ በጣም ጣፋጭ ነው ልጅ ይበል ተነስ እባክህ የኔ ልጅ ለልጅ ብለህ ተነስ አይኖችን ክፈት እባክህ ታስፈልገናለህ ተነስ ልጅህን እቀፈው ልጅህን እቀፍ አብሬ ከሆናለሁ ሁሌም ቢሆን አብሬ ከሆናለሁ ቢራ ኦይሉ በታይ በጣም ቆንጆ ልጅ ነው ልጅሽ ወይ እንዴት ደስ እንደሚል አንቺም ቢራምም ደና ሁኑ ከዛ ያንን ቆንጆ ልጅ ምትስላላችሁ በይ ማሬ አሁን ነው እንዴት ነች ደና ናት ግን በደንብ ያረፈች አይደለም ምን አልባት የሰጧት ነገር ይሆናል እንግዲህ ዶክተሩ እንደዛ ነው ያለው ወደ ቤት ሄድክ እንዴ ልብሶችን ቀይሬያለሁ ባትመለስም ችግር የለውም ነበር እኔ እኮ እዚህ ነኝ ኦይሉምም እኮ ልጄ ነች ጉዝዴ ልክ ነው ዘይነብ እህቴ ዜሌስም ትመጣለች አላለሽም ነበር አንቺ ሂጂ በኋላ እመጣለሁ ነበር ያለችው ወንድሜ የት ነው ያለችው አላውቅም እየመጣች ነው አጎቴ መንገድ ላይ ነች ሰላም ሁላችሁም እንዴት ናችሁ ማሪ ማሪ እንኳን ደህና መጣሽ አመሰግናለሁ ይቅር በሉኝ እባካችሁ ስላልተመቸኝ ነው እንኳን ደህና መጣሽ በስተመጨረሻም ደስ ይላል ብስኩቶች አምጥቼላችኋለሁ ያው ብዙ አትበሉን ብያስቤ ነው ግን ጥሩ አድርገሻል ማለት እናመሰግናለሁ አመሰግናለሁ ምን ማለት እንዳለብኝ አላውቅም በጣም አዝኛለሁ ፈጣሪ ጨርሶ ይማራት አመሰግናለሁ
أباي وسد إيش أي زاله أمسكنا ደህና ነሽ? ያን እመቤት ደህና ነሽ አይደል? ያን እት ነው ያለው? ማን? ያን እት ነው ያለው? ምንሽ ተረጋጊ? ያን ያን እመቤት ቆይ ሰዎች ድረሱልኝ እርዱኝ!